ሰላም ቅዱሳን እንደምናላችሁ ይህ በጂኤም ኤምቲቪ የማለዳ ስንቅ የተሰኘ የሚተላለፍላችሁ የማለዳ የጸሎት ፕሮግራም ነው ዛሬ ደግሞ እግዚአብሔር እንደረዳን እግዚአብሔር እንዳገዘን በእግዚአብሔር ፊት የምንሆንበትን ጊዜ እግዚአብሔር ሰጥቶናል እንዲህ እናሳልፋለን ስንጸልይ ደግሞ የምንጸልየው እንደ እግዚአብሔር ቃል ስለሆነ ከአንድ ስፍራ የእግዚአብሔርን ቃል ላንበብላችሁና እደዛ ቃል መሰረት ያንን ቃል አይተን በእግዚአብሔር ፊት እንጸለያለን የአምላካችን የእግዚአብሔር ስም የተባረከ ይሁን እዚህ የጴጥሮስ አንደኛ ጴጥሮስ ምዕራፍ ሁለት ከአንድ እስከ ሶስት ያለውን ቃል ነው የማነበው ያ ቃል እንደዚህ ይላል እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅንአትንም ሀሜትን ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በርሱ እንድታድጉ አሁን እንደተወለዱ ህጻናት ተንኮል የሌለበትን የቃልን ወተት ተመኙ ይላል እንግዲህ ክፋትን ሁሉ ተንኮልንም ሁሉ አስወግዳችሁ ግብዝነት ቅንአት ሀሜትም የሌለበትን ማንነት ይዛችሁ ጌታ ቸር እንደሆነ ቀምሳችሁ እንደሆነ ይላል የእግዚአብሔር ቃልና ዛሬ የማካፍላችሁ ቃልና እንድንጸልይበት የምፈልገው ነገር ወደ ቃሉ እንመለስ በሚል ነው እንግዲህ ወደ ቃሉ ስንመለስ ቃሉ በህይወታችን ምን ያደርጋል ስንል እግዚአብሔር ዋና ዋና ነገሩ ራሱን ለእኛ የገለጠበት ራሱን ያሳወቀበት በህይወታችን ደግሞ ብዙ ነገር የሚሰራበት የሚለውጥበት የሚያስተካክልበት መንገድና አደራረጉን የሚያሳውቅበት ፈቃድና ሀሳቡን ለእኛ በመንገዶቻችን በጎዳናዎቻችን ሁሉ የሚገልጥበት ዋና መንገዱ ዋና መንገዱ የእግዚአብሔር ቃል እና የእግዚአብሔር ቃል ብቻ ነው እግዚአብሔር ከቃሉ ውጭ እግዚአብሔር ከዚህ ከቃሉ ውጭ ምንም አይነት ድምፅ ምንም አይነት አደራረግ የለውም ጌታ እንደምኑ ይሰራል እንደ ቃሉ ይናገራል እንደ ቃሉ ያጽናናል እንደ ቃሉ ይገስጻል እንደ ቃሉ ይመክራል በዚህ ደግሞ በተወደደ ቃሉ መንገድና አደራረጉን ያሳያል ስለዚህ ዛሬ ቅዱሳን እኔ የምለው ምንድን ነው ወደዚህ እግዚአብሔር ቃል እንመለስ በተለያዩ ልምዶች ተይዘናል በተለያዩ የሆነ መንፈሳዊ በሚመስሉ ነገሮች ታጥረናል ከዚህ የተነሳ በህይወታችን ምንም አይነት ለውጥ በኑሯችን ምንም አይነት ለውጥ እያየን ያልሆንበት ኮንዲሽን ብዙ ነው ስለዚህ የሚያዋጣን የሚበጀን የሚጠቅመን እግዚአብሔርም እንድንኖርበት እንድንመራበት እሱንም እንድናውቅበት እንድናድግበት እንድንለወጥበት የፈለገው መንገድ ይሄ የሰጠን የእግዚአብሔር ቃል ነው ስለዚህ ወደ ቃሉ እንመለስ ወደ ቃሉ እንመለስ ተንኮል የሌለበትን የቃሉን ወተት ተመኙ ይላል ቃሉ የእግዚአብሔር ቃል ተንኮል የለበትም ክፋት የለበትም ንጹህ ነው ጥሩ ነው ስለዚህ የቃሉን ወተት ተመኙ ይሄ የቃል ወተት ስትመኙ ይሄ ቃል በህይወታችሁ ላይ ስራ ሲሰራ ወደዚህ ቃል ስንመለስ ከዚህ ቃል ጋር የተቆራኘ ነገር ሲኖረን በህይወታችን የሚሆን ነገር አለ እንግዲህ ክፋትንና ተንኮልን ያስወግዳል መቼም አንድ ነገር የሚወገደው በአንድ ነገር ነው አንድን ነገር ለማስወገድ ለምሳሌ ቤታችን ውስጥ ቆሻሻ ቢኖር ቆሻሻውን ተወገድ ተነሳ ስላል ነው አይነሳም የሚነሳበት የራሱ የሆነ መንገድ አለው ያም መንገድ ምንድን ነው መጥረጊያ ነው በመጥረጊያ እንጠርገዋለን ከዛ በማፈሻ ያንን ቆሻሻ አፍሰን እናስወግዳለን ልክ እንዲሁ በእኛም ህይወት ላይ ያለ ክፋት ተንኮል የሚወገደው በምንድን ነው ስንል ዝም ብሎ ክፋት አለብኝ ኦር ተንኮል አለብኝ ስለዚህ ይወገድልኝ ስላለን አይወገድም የምናስወግድበት ራሳችንን የምናጸዳበት ራሳችንን የምናጠራበት መንገዱ ምንድን ነው ስንል የእግዚአብሔር ቃል ነው የእግዚአብሔርን ቃል ስናነብ የእግዚአብሔርን ቃል ስናጠና የእግዚአብሔርን ቃል ስንማር ህይወታችንን በዚ ቃል እንዲቃኝ ስናደርገው ምን ይወገዳል ከላያችን ላይ ተንኮልና ክፋት ለእግዚአብሔር ቃል እውቀት ስፍራ እየለቀቁ ይሄዳሉ ማለት ነው ስለዚህ ወደ እግዚአብሔር ቃል ስንመለስና የእግዚአብሔርን ቃል በህይወታችን ስናዋህድ እኛ እንደ ግል እንደ ቤተ ክርስቲያን ይህንን ስናደርግ ከኛ እየለቀቁ ለእግዚአብሔር ቃል ስፍራ እየለቀቁ የሚሄዱ ነገሮች አሉ ከነዚህም ውስጥ ክፋትና ተንኮል ናቸው ክፋትና ተንኮል ለሰው ምንም ለኛ ለባለቤቱ ነው የሚጎዳው ማለት ሰው ላይ ልናደረገው እንችላለን ሰው ላይ የተለያየ ነገር ልንከፋ እንችላለን በተንኮል የሆነ የሆነ ነገር ልናደርግ እንችላለን ዋና ተጎጂ ግን ክፋት ያረግንበት ሰው ሳይሆን ተንኮል ያረግንበት ሰው ሳይሆን እኛ አድራጊዎቹ ነን ተጎጂ ስለዚህ እኛ የተጠራ ነው ለመልካምነት ነው የጌታ ኢየሱስ ክርስቶስ የልጁን መልክ ልናሳይ እንጂ በክፋትና በተንኮል ተሞልተን እንዲህ አይነት አላስፈላጊ የስጋ ፍሬዎች በህይወታችን እንዲገለጡ አልተጠራንም ስለዚህ ግን ያለፍንበት ጎዳና የመጣንበት ህይወት ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን ከማወቃችን በፊት በሕይወታችን ብዙ ነገር አሳልፈን ሊሆን ይችላል እነሱ እድገታችን ቤተሰብ የተለያየ የመጣንበት ጎዳና ሕይወታችን ላይ የሚጥለው ጥቁር አሻራ አለ እነዛ ነገሮች ግን በምን ይጸዳሉ በምን ይወገዳሉ ካል በእግዚአብሔር ቃል ይወገዳሉ ስለዚህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅንአትንም ሀሜትንም ሁሉ አስወግዳችሁ ይላል የእግዚአብሔር ቃል ራሳችንን በደብ አድርጎ ስለሚያሳየን ግብዞች እንድንሆን አያደርገንም ግብዝነትን ከኛ ያስወግዳል ቅንአትንም ከኛ ያስወግዳል አሁን ቅንአት ስንል የሚቀናው በሰው ነው በሰው ኑሮ በሰው ህይወት በሰው አገልግሎት በሰው ስራ በሰው ስኬት በሰው ድል በተለያየ ነገር ሰው ሊቀና ይችላል ለምን ለእኔ አልሆነልኝም ሊል ይችላል የእግዚአብሔር ቃል እውነት ግን ከእርሱ ጋር የተቆራኘ ሰው በእግዚአብሔር ቃል ራሱን የቃኘ ሰው ግን የራሱን ጎዳና ያያል ያ የራሱ ነው የኔ ደግሞ ጎዳና ይሄ ነው ይላል ያንን ያላየ ግን ከበታች ያሉትን ሊንቅ ይችላል ወደ ላይ ያሉት ሊያስቀኑት ይችላሉ ስለዚህ የእግዚአብሔር ቃል እውነት ከኛ ጋር ሲዋሃድ በሰው ህይወት በሰው ኑሮ በሰው የተለያየ ነገር እምንቀናበት እምንጎመጅበት ምንም ነገር የለንም ለምን ስንል የእኛ የራሳችንን ጎዳና ጥርት አድርጎ ኩልል አድርጎ እንደ መስተዋት አብርቶ ይሄ ነው ያንተ ጎዳና ይሄ ነው የአንተ ኑሮ ይሄ ነው የአንተ ስራ ይሄ ነው የአንተ ህይወት ብሎ ስለሚያሳየን የተፈጠርንበትን የምንኖርበትን ነገር ስለሚያሳውቀን ለዛ ለተቀለጠልን ለበራልን በእኛ ህይወት እግዚአብሔር እንዴት አድርጎ ሊኖርና ሊገለጥ እንደሚችል ስላሳየን ያንን ጎዳና እንኖራለን እንዲህም እንዲህም ብለን በሰው ህይወትና ኑሮ ውስጥ ገብተን የምንቀናበት እኛ ካለንበት ዝቅላሉ ደግሞ የምንንቅበት ጎዳና አይኖርም ለምን ስንል እግዚአብሔር መንገዳችንን በቃሉ አብርቶ ስለሚያሳየን ማለት ነው እንግዲህ በእግዚአብሔር ቃል ውስጥ እንዲህ ስንሆን ሀሜተኞች አንሆንም ሀሜተኞች አንሆንም ስንል ብዙ ጊዜ ለሀሜት ለወሬ ለተለያዩ ነገሮች የተጋለጠ ሰው በጣም ጊዜ ያለው ሰው ነው አይምሮው ቢዚ ያልሆነ ልቡ ቢዚ ያልሆነ ጊዜው ቢዚ ያልሆነ ዳዊት በአንድ ስፍራ ሹማምንቶች አለቆች ተቀምጠው አሙኝ ይላል አሙኝ እኔ ግን እኔ ባሪያህ ግን ቃልህን አሰላስል ነበር አለ የእግዚአብሔር ቃል ያለው ሰው ለእንደዚህ አይነት ነገር ጊዜ አይኖረው ለምን የሚያሰላስለው ቃል አለ ሰው ጋር ቢገናኝ ያሰላሰለውን የሚያወራው ቃል አለው በተለያየ አቅጣጫ ሰዎች እንኳን በሰው በሱ ህይወት ላይ የተለያየ ነገር ቢያደረጉ እሱ ግን ምላሹ እሱ ግን እንዴት አርጌ መልስ ምትልስጣቸው ሳይሆን ያለው ዳዊት ምንድና ያለው ባሪያህ ግን ቃልህን ያሰላስል ነበር ይላል ስለዚህ ቃሉን ስናሰላስል ከእንደዚህ አይነት ተራና ምናምንቴ ነገር እንወጣለን ማለት ነው የመጨረሻው እንግዲህ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ህፃናት ተንኮል የሌለበትን ተንኮል የሌለበትን የቃል ወተት ተመኙ ይላል ጌታ ቸር እንደሆነ ቀምሳችሁ እንደሆነ ይላል እግዚአብሔር ማንነቱን የሚገልጥልን በቃሉ ነው ቸርነቱ ምንድን ነው በጎነቱ ምንድን ነው ፍቅሩ ምንድን ነው ፍቅር ነው ስላልን ብቻ ፍቅሩን እናቃለን ማለት አደለም የፍቅሩን ልክ የቸርነቱን ልክ የበጎነቱን የደግነቱን የርኅራሄውን የመልካምነቱን እግዚአብሔር እንግዲህ ባህሪውን ማለት ነው ከባህሪው አንዱ ቸርነት ነው ስለዚህ ይህንን ባህሪውን እንዴት ነው የምንቀምሰው አንድ ነገር ተሰርቶ እኮ ስለቀረበ ቀምሰናል ኦር በልተናል ማለት አደለም ነገር ግን ያ የቀረበውን ነገር መብላት አለብን ጣዕሙን ለማወቅ እያየ ነው አቤት ይሄ እኮ ምግብ ሲጣፍጥ ማለት አንችልም ጣዕሙን ለማወቅ እንደሚጣፍጥ ለማወቅ ከዛ በልተነው ነው በዛ ምግብ ለመርካት ምን ያስፈልጋል መቅመስ መብላት ያስፈልጋል ስለዚህ እግዚአብሔር ቸር ነው ስንል ቸርነቱ ምን ያህል ነው ምንድን ነው ሴንስ የምናረገው የምናጣጥመው የእግዚአብሔርን ባህሪ በሙላት በቃ አውቀን ሴንስ አድርገን አጣጥመን የምንኖረው በዚህ በቃሉ ነው እግዚአብሔርን ቸርነት እንቀምሳለን እንበላለን እንጠጣለን እናየዋለን እንዳስሰዋለን ሴንስ እናረገዋለን እናጣጥመዋለን ስለዚህ ይሄ የቀመስ ነውን ቸርነት ይሄ በቃሉ የተረዳ የተረዳነውን ያወቅነውን የእግዚአብሔርን ባህሪ ለሰው እንኳን ስንናገረው ጉልበት አለው አቅም አለው ለምን ስንል አጣጥመነዋላ በልተነዋላ አላ ከዚህ የተነሳ ወደ እግዚአብሔር ወዳየልን ማንነት ወደ ልጁ መልክ ማደግ ይሆንልናል ማለት ነው ከዚህ ውጭ ከእግዚአብሔር ቃል ውጭ በተለያየ ነገር ማደግ የለም ስለዚህ ይሄ ሁሉ ነገር ሊሆንልን እኔና እናንተ እንደ ግለሰብ ቤተክርስቲያን እንደ ቤተክርስቲያን አገልጋዮች መሪዎች ሁላችን ምን ያስፈልገናል ወደ እግዚአብሔር ቃል መመለስ ያስፈልገናል ለእግዚአብሔር ቃል ትልቅ እውቅናና ስፍራ ሰጥተን በዚህ የቃል እውነት ልንኖር ይገባናል በተለያዩ ነገሮች ተይዘናል ቅንጭብጭብ ባሉ መንፈሳዊ በሚመስሉ በሆነ ልማድ በሆነ ወቅ ተይዘናል ይሄ ደግሞ በህይወታችን የትም እንደማያደርሰን እንዳላደረሰንም አይተነዋል ስለዚህ ልንለወጥ ልንፈወስ ልንቀየር ልናድግ ጌታን ጠንቅቀን ልናውቅ የምንችልበት እግዚአብሔር የሰጠን ትልቅ በረከት አለ ይህም የእግዚአብሔር ቃል ነው ስለዚህ ዛሬ ከተያዝንበት ነገር ሁሉ ተላቀን ቤተ ክርስቲያን ከተያዘችበት ነገር ሁሉ ተላቃ ወደዚህ ክፋት ወደሌለበት የቃል እውነት መመለስ ሊሆንልን በእግዚአብሔር ፊት እንጸለያለን የአምላካችን የእግዚአብሔር ስም የተባረከ ይሁን ስለ ቃሉ እግዚአብሔር ይመስገን ስለዚህ ሁላችንም እስኪ በጸሎት መንፈስ ውስጥ ሆነን ህይወታችንን መንገዳችንን ኑሯችንን እያየን በእግዚአብሔር ፊት እንጸለያለን በምን አይነት ሁኔታ ውስጥ እያለፍን ነው በምን አይነት ጎዳና ውስጥ እየሄድን ነው ከእግዚአብሔር ቃል ውጭ የሆኑ ብዙ ኤክስፕሪያንሶች አሉን ብዙ ልምምዶች አሉን እነሱ በህይወታችን ምን አድርገዋል እስኪ ወገኖቼ ራሳችሁን እዩ መሪዎች ራሳችሁን እዩ ቤተ ክርስቲያን ራሱ አንቲ ምንና እንዴት እየሆነ ነው በእውነት እየተለወጥን ነው በእውነት እያደግን ነው በእኛ መካከል ተንኮል ክፋት ቅናት ሀሜት ግብዝነት የለም አለ ሁላችንን ተቆጣጥሮን በእንደዚህ አይነት ተራ በሆነ ኑሮ እንድንኖር ያደረገን ከዚህ ከእግዚአብሔር ቃል ዘውር ስላልን ነውና ዛሬ ሁላችን እራሳችንን እያየን ራሳችንን እየፈተሽን አገልጋዮችን እያየን ቤተ ክርስቲያንን እያየን በእውነት ቤተ አሁን ትክክለኛ የእግዚአብሔርን ቃል እውነት እያስተላለፈች ነው አደለም ብዙ አዎ አለ የእግዚአብሔር ቃል እንማራለን አለ ግን በብዙ ደግሞ የተጠላለፈችበት ብዙ ነገር አለ ከዚህ የተነሳ በቤተ ክርስቲያን ብዙ ሊገለጡ የሚገባቸው የእግዚአብሔር መልካም ነገር ሲኖር ነገር ግን እነዛ እንዳይገለጡ ሆነዋል በተለያየ ሲስተም ተይዛለች በተለያየ እውቀት ተይዛለች ስለዚህ ሁሉን ጥለን ዛሬ ወደ እግዚአብሔር ቃል መመለስ ሊሆንልን እኔና እናንተ መመለስ ሊሆንልን እንደ ግለሰቦች መመለስ ሊሆንልን አገልጋዮች መመለስ ሊሆንልን አስተማሪዎች መመለስ ሊሆንልን ቤተ ክርስቲያን መመለስ ሊሆንላት ከዚህ የተነሳ ትክክለኛ የሆነው የእግዚአብሔር ፈውስ የእግዚአብሔር ለውጥ እድገት በእኛ የተገለጠ የእግዚአብሔር ህይወት ሊኖረን በእግዚአብሔር ፊት ሁላችን እንጸለያለን ወገኖቼ ራሳችሁን እያያችሁ የተያዝንበትን ነገር እያያችሁ እግዚአብሔር ይህን ሊያስተካክል እንደገና የቃሉን ረሃብና ጥማት ናፍቆትና ፍለጋ ሊሰጠን እንደገና የጣልነውን ነገር ማንሳት ሊሆንልን ሊፈውሰን ሊያጽናናን ሊያበረታን ልንለወጥ ልናድግበት ወደ ልጁ መልክ ልንመጣበት የተገባውን መንገድ ሊያስይዘን በመካከላችን አለ መንፈሱ ሊረዳን ዝግጁ ነውና ስለዚህ ከኔ ጋር አብረን እንጸለያለን ሃሌሉያ እግዚአብሔር አምላካችን እግዚአብሔር አባታችን በጌታ በኢየሱስ ስም እናመሰግንሃለን ዛሬ ደግሞ እኔና ወገኖቼ በእንዲህ አይነት ሁኔታ በፊትህ እንድንገኝ ስለረዳህን ስላገዝከን ኃይል ብርታት አቅም ጉልበት ስለሆንከን በነገር ሁሉ የሚረዳንን መለኮታያን ተንጸጋና መንፈስ ስለለቀክልን በጌታ በኢየሱስ ስም እናመሰግንሃለን ቃልህ እውነት ነውና በዚህ የእውነትህ ቃል ልትፈውሰን ልትለውጠን እንዲህ ብለ እንደ ጸለይክ ለልጆችህ ለባሪያዎችህ ቃልህ እውነት ነው በዚህ የእውነት ቃል ቀድሳቸው እንዳልክ ጌታ ኢየሱስ ይሄ የቃልህ እውነት ይቀድሳል ይለውጣል እንደ ሌላ ሰው ያደርጋል ያሳድጋል እግዚአብሔር የዘላለም አምላክ ስለዚህ ዛሬ በዚህ የቃልህ እውነት ልትፈውሰን ልትለውጠን እንደዚህ ቃልህ ለእኔና ለወገኖቼ መተህልናልና የደከምንበትን ጎዳና የጣልነውን ዋና ነገራችንን ልታሳየን መትሃልና ስምህ ይባረክ ስለዚህ የሰጠህን ቃል ስለዚህ መፈወሻ አንተን ማወቂያ መንገድ እኛም መለወጫ ከብዙ ክፋትና መፅ መላቀቂያ መንገድ አርግህ የጠራ የጸዳ የነጠረ ቃልህን የሰጠህን ጌታ ስምህ ይባረክ ክብር ሁሉ በሰማይና በምድር ተጠቅልሎ ላንተ ይሁን አሁንም እግዚአብሔር ሆይ እንዳየነው እንደ ቃልህ ክፋትን ሁሉ ተንኮልንም አስወግዳችሁ ሐሜትን ቅንአትን አስወግዳችሁ ግብዝነትን አስወግዳችሁ እንደሚል ቃልህ ይህ ደግሞ የሚወገደው የስጋ ፍሬ ከሕይወታችን ተወግዶ የመንፈስ ፍሬ በሕይወታችን የሚያድገው ከቃልህ ጋር የተቆራኘ ከቃልህ ጋር የተጣበቀ ማንነት ሲኖረን ነውና እግዚአብሔር የዘላለም አምላክ ዛሬ እኔና ወገኖቼን ቅዱሳንን ቤተ ክርስቲያንን ከተያዝንበት ከቃል ውጭ ከሆነ ልማድ ከቃልህ ውጭ ከሆነ ስርዓት ወግ እግዚአብሔር ሆይ ራሳችን የፈጠር ነው ከሰዎች የኮረዥ ነው የተለማመድ ነው መንፈሳዊ የመሰለ ነገር ግን ከቃል ውጭ ከሆነ ማንነት ዛሬ እያንዳንዳችን መላቀቅ እንዲሆንልን በጌታ በኢየሱስም ስም መፋታት እንዲሆንልን በጌታ በየሱ ስም ነፃ መውጣት እንዲሆንልን እግዚአብሔር የዘላለም አምላክ አልጠቀመንም አልረባንም እድገታችንን ውስን አድርጎታል ለውጣችንን ውስን አድርጎታል በቤተ አመታት እያስቆጠርን እዛው በዛው የሆነ አንድ አይነት የሆነ ድግግሞች የሆነ ኑሮ እየኖርን ነው ቤትህ ግን የሰጠህን ህይወት ግን የሚበዛ የሚትረፈረፍ እያደገ እየተለወጠ የሚሄድ ነው ይሄ ደግሞ የሚሆነው በቤት ዕድሜ በማስቆጠር ሳይሆን በቃልህ ነው በመንፈስህ ነው ዛሬ ግን ከክፋት ከስጋፍሬ ልንላቀቅ ከምንችልበት አንተን ጠንቅቀን ከምናውቅበት ወደ ልጅ መልክ ከምናድግበት ከዚህ እውነት በጣም ርቅ ሆነናልና ተላቀናልና ተፋተናልና ተለያይተናልና እኔና ወገኖቼን ዛሬ ልባችንን አይምሯችንን መንፈሳችንን ወደ ቃልህ እውነት እንድትመልሰን ወደ ቃልህ እውነት እግዚአብሔር ሆይ ዘወር እንድታደርገን የልጅነታችን አምላክ ያኔ የማለዳው አምላክ እግዚአብሔር የዘላለም አምላክ ሆይ እንደገና አይኖቻችንን እንድትከፍት እንደገና የቃልህን ርሃብ እንድትከትብን እንደገና የቃልህን ጥማትና ናፍቆት ፍለጋ እንድትከትብን ከቃል ጋር መቆራኘት ከቃል ጋር መዋሃድ እንዲሆንልን በጌታ በኢየሱስ ስም ሌላ ሌላ የተቆራኘን የተዋሃደን ነገር ሁሉ ለቆን እንዲሄድ ትቶን እንዲሄድ መፋታትና መላቀቅ እንዲሆንልን የተዋሃደን ነገር ሁሉ ለቆን እንዲሄድ እኔና ወገኖቼን ነጻ እንድታወጣል ከቃልህ ጋር ከመቆራኘታችን የተነሳ ቃልህ ተገኝቷል እኔም በልቸዋለሁ እንደሚል በፊት የሰጠህንን ቃል ያቀረብክልንን ይህን ንጹህ ቃል የነጠረ ቃል መብላት እንዲሆንልን መጠጣት እንዲሆንልን ሕይወታችንን በዚ ቃል እውነት መቃኘት እንዲሆንልን መሞረድ እንዲሆንልን ማስተካከል እንዲሆንልን ከስጋ ፍሬ መላቀቅ እንዲሆንልን የመንፈስ ፍሬ ከሕይወታችን እንደሚገባ መገለጥ እንዲሆንለት በጌታ በኢየሱስም እንለምንሃለን እግዚአብሔር ሆይ ቤተ ክርስቲያንን አይኖቿን እንድትከፍት ፊተኞችን ቀዳሚዎችን የቤተ ክርስቲያን መሪዎችን አገልጋዮችን አስተማሪዎችን በተለያየ አቅጣጫ አንተን የሚያገለግሉ ልጆችህን የኢትዮጵያን ቤተ ክርስቲያን ከተያዘችበት ከተወሰነችበት ከተተበተበችበት ከቃል ውጭ ከሆነ ስርዓት ነፃ እንድታወጣት እግዚአብሔር የዘላለም አምላክ ሁሉን ትታ ወደ ቃልህ ዞር ማለት እንዲሆንላት ሁሉን ለቃ ወደዚ የቃል እውነት መለስ ማለት እንዲሆንላት ቤተ ክርስቲያን እንደገና መጽሐፍን ማንሳት እንዲሆንላት ቅዱስ ቃልህን ማንሳት እንዲሆንላት ከዚህ የተነሳ ለኢትዮጵያ ቤተ ክርስቲያን ፈውስ እንዲሆን ለውጥ እንዲሆን ማደግ እንዲሆን ስር መስደድ እንዲሆን ማበብ እንዲሆን መጨብጨብ እንዲሆን ፍሬ ማፍራት እንዲሆን የተገለጠ የሚዳሰስ ነገር እንዲሆን በጌታ በኢየሱስ ስም እንለምንሃለን እግዚአብሔር ሆይ ይህን ታደርግልናለህና ስምህ ይባረክ ከኔና ከወገኖቼ ከኢትዮጵያ ቤተ ክርስቲያን ማንኛውም አይነት ቃልህን ያቀለለብን ለዚህ ለቃልህ እውነት እግዚአብሔር ሆይ ዝግተኞች ዘገምተኞች አርጎ ለሌላው ነገር አክቲቭ ያረገን ማንኛውም አይነት የመንፈስ አሰራር ከኔና ከወገኖቼ ከቅዱሳን ሁሉ ከቤተ ክርስቲያን ሁሉ በጌታ በኢየሱስ ስም የተጠረገ ይሁን አጋንንታዊ ሽፋን ጭጋግ ጭፍግግ መጋረጃ የቃልህን እውነት የሰወረብን ለቃል ላይ ሳይሆን ለሌላ ተራ ነገር ያደረገን ከቃል ውጭ ያደረገን ማንኛውም የክፋት አሰራር የጠላት አጀንዳ አጋንንታዊ ምክር ሐሳብ በቃል እውነት ላይ የጣለብን አዚምና ድንዛዜ ዛሬ በመንፈስ እሳት የተበላ ይሁን በመንፈስ እሳት የተጠረገ ይሁን በመንፈስ እሳት የተቃጠለ ይሁን ፍጹም ነፃ እንታወጣን የአንተ መንፈስ እንዲቆጣጠረን ይህ ረሃብና ጥማቱን ለንተናችንን እንዲቆጣጠር ታድሶ እንዲሆንልን በኢየሱስ ስም ለመንህ ስለ ሁሉ ክብር ላንተ ይሁን ስለሰማህን ደግሞም ስላረክልን ተባረክ እጅግ በጣም አርገን እንባርክሃለን ከፍ በልልን በጌታ በኢየሱስ ስም አሜን ሀያ ከቃሉ ጋር ማረ ስለዚህ ጸሎት ልጨምርበት ሀያ አምስት ነው መሆን ያለበት ሀያ ሰባት እሺ እሺ እግዚአብሔር ሆይ ጭጋ ግን እንድታነሳ ቃልህን ያሳነሰብን ቃልህን እንደተራ እንድናስብ ያደረገን ማንኛውም አይነት መጋረጃ እንዲነሳ ሰዎች ያስቀመጡብን ሁኔታ ያስቀመጠብን ጠላት ያስቀመጠብን ከቃልህ ዞር እንድንል ያደረገን ማንኛውም አይነት እውቀት እውቀት የሚመስል እውቀት እግዚአብሔር የዘላለም አምላኮይ ሆይ ከልጆች አይምሮ ከቅዱሳን አይምሮ ከኔ አይምሮ ከቤተ ክርስቲያን አይምሮ እና ልብ ይሄንን ሽፋን ይሄንን መጋረጃ ይሄንን ጭጋግ እንድታነሳ በጌታ በኢየሱስ መጠረግ የሚገባው ነገር ሁሉ እንዲጠረግ መነሳት የሚገባው ነገር ሁሉ እንዲነሳ መራገፍ የሚገባው ነገር ሁሉ እንዲራገፍ መቃጠል የሚገባው ነገር ሁሉ እንዲቃጠል አይምሯችን ነጻ እንዲወጣ ልባችን ነጻ እንዲወጣ የልቦን አይኖቻችን እንዲበሩ የልቦና ጆሮቻችን እንዲበሩ ፍጹም የሆነው የቃልህ ረሃብ የቃልህ ጥማት የቃልህ ናፍቆት የቃልህ ፍለጋ አንብበን አንብበን የማንጠግብ እንድንሆን በጌታ በኢየሱስ ስም እንለምንሃለን መጽሐፍትን ያስተውሉ ዘንድ አይምሯቸውን ከፈተላቸው እንደሚል ቃልህ ደግሞ አይምሯችንን እንድትከፍት ቃልህን እንዲገባን እንድንረዳው እንድናውቀው እግዚአብሔርም ቃሉን ታስተውል ዘንድ የልድያ ልብ ከፈተላት እንደሚል ቃልህ ልባችንን እንድትከፍት ቃልህን ማስተዋል እንዲሆንልን እያነበብን ስንረዳውና ስናስተውለው ደስ ያሰኘናል ለአጥንታችን ጠገን ይሆናል ለስጋችን ፈውስ ይሆናል ስለዚህ እግዚአብሔር ሆይ ፈጽሞ በዚህ አደራረግህ ፈጽሞ በዚህ ፈውስህ እንድታልፍ በኢትዮጵያ ቤተ ክርስቲያን እንድታልፍ በቅዱሳን ህይወት እንድታልፍ በእኔና በወገኖች እንድታልፍ በጌታ በኢየሱስ ክርስቶስ ስም እንለምንሃለን ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ከቶ እንዳይከለከል አወኩ እንዳለ ባሪያህ ያንተ ሐሳብ ይሄ ነውና የማይከለከለው ሐሳብህ እያንዳንዳችንን እንዲቆጣጠረን እያንዳንዳችንን እንዲያገኘን እግዚአብሔር ሆይ እንድታነቃን ከእንቅልፍ እንደሚቀሰቀስ ሰው ነቅተን ወደዚህ አደራረግ ዞር ማለት እንዲሆንልን በጌታ በኢየሱስ ስም እንለምንሃለን ስለምታደርግልን ተባረክ በኢየሱስ ስም አሜን